ሰላም የተወደዳችሁ የፊደል ትምህርት ሚዲያ ቤተሰቦች እንደምን አላችሁ? ከሁለት ቀን በፊት በሰራሁት ቪዲዮ ላይ ቃል በገባውላችሁ መሰረት ለዛሬ ሐምሌ 7 2015 ዓ.ም ለአካውንቲንግና ፋይናንስ እንዲሁም ለኮኦፐሬቲቭ አካውንቲንግ ኤንድ ኦዲቲንግ ተማሪዎች ከተሰጠው ሀገራዊ የመውጫ ፈተና ጥያቄዎች ውስጥ ከአድቫንስድ ፋይናንሻል አካውንቲንግ 1 እና 2 ጋር ተያያዥነት ያላቸውን ጥያቄዎች በክፍል 7 ይዤላችሁ ቀርቤያለሁ። በመሰራቸው ቪዲዮዎች ላይ ማንኛውም አስተያየት ካላችሁ በሐሳብ መስጫ ሳጥኑ የልባችሁን መሻት እንድትገልጹልኝ አበረታታለሁ። ይህንን ቪዲዮ ላይክ፣ ኮሜንት፣ ሼር በማድረግ ለሌሎች እንድታደርሱ በአክብሮት ጠይቃለሁ። በተጨማሪም የደወል ምልክቷን በመጫን ሰብስክራይብ ስታደርጉ በቀጣይ ሌሎች ስራዎችን ሳቀርብ በቀዳሚነት የሚደርሳችሁ መሆኑን ለማስታወስ እወዳለሁ። ወደ ቪዲዮ። ኦኬ፣ በመግቢያ ላይ እንደነገርኳችሁ ለዛሬ ሐምሌ 7 2015 ላይ ከወሰዳችሁት የኤግዚት ኤግዛም ውስጥ አድቫንስድ ፋይናንሻል አካውንቲንግ 1 እና 2 ከተባሉ ኮርሶች ጋር ግንኙነት ያላቸውን ጥያቄዎች ይዤላችሁ ቀርቤያለሁ። ወደ ጥያቄዎቹ ከመሄዳችን በፊት በዚህ ኮርስ ኪ የምንላቸው ወርዶች አሉ ኦር ተርሚኖሎጂስ አሉ። እነሱን ዲፋይን አድርገን ወደ ጥያቄዎቹ እንሄዳለን። የመጀመሪያው ቢዝነስ ኮምቢኔሽን ነው። ቢዝነስ ኮምቢኔሽን ማለት it is a transaction or event that result in an acquirer obtaining control over one or more business ይለናል። acquirer የተባለ ገዢ የተባለ አካል በተገዢ ወይም ደግሞ በተሸጡት ተቋማት አንድ ወይም ሁለት ወይም ከዛ በላይ በሆኑ ቢዝነሶች ላይ የኮንትሮል ራይት ሲያገኝ የኮንትሮል ፓወር ሲያገኝ ቢዝነስ ኮምቢኔሽን ተፈጥሯል ይባላል። እዚህ ዴፊኒሽን እንደምታዩት አኳየረር የሚል አንድ ወርድ አለ፣ ቢዝነስ የሚባል ሌላ ወርድ አለ፣ ኮንትሮል የሚባል ሌላ ወርድ አለ። እነሱን ዲፋይን እያደረግን እንሄዳለን። አኩዚሽን ዴት ማለት the date on which the acquirer obtains control of the acquirer ይለናል። አኳየረር የገዛው አካል አኳየሪው ላይ ኮንትሮል ራይት ያገኘበት ዕለት ወይም ደግሞ ግዢው የተፈጸመበት ዕለት ኮምቢኔሽኑ ሀፕን ያደረገበት ዕለት አኩዚሽን ዴት ተብሎ ይጠራል። አኳየረር ማለት the entity that obtains control of the acquiree ነው። አሁን ኤ የተባለ ካምፓኒ ቢ የተባለ ካምፓኒ ቢገዛው ኤ አኳየረር ነው፣ ገዢ ነው። ኦቨር ቢ ላይ ኮንትሮል ፓወር አግኝቷል እንላለን። ቢ ደግሞ አኳየሪ ነው፣ ተገዢ ነው። the business or businesses that the acquirer obtains control of in a business combination ቢዝነስ ሊሆን ይችላል ኦር ቢዝነሶች ሊሆኑ ይችላሉ፣ አንድ ወይም ከዛ በላይ ሊሆኑ ይችላሉ። አኳየር የምንላቸው አኳየረሩ የኮንትሮል ፓወር ያገኘባቸው ተቋማት ናቸው። እዚህ ጋር በተደጋጋሚ ስነሳ እንዳያችሁት ኮንትሮል የሚል ነገር አለ። ኮንትሮል means the power to govern the financial and operating policy of an entity so as to obtain benefits from its activity ይለናል። አንድ አኳየረር በአኳየሪው ላይ ኮንትሮል ፓወር አግኝቷል ማለት የአኳየሪውን ፋይናንሻል ኤንድ ኦፕሬቲንግ ፖሊሲ ገበርን የማድረግ ፓወር አለው፣ ሌጋል ኦቶሪቲ አለው፣ ያ መብት ተሰጥቶታል፣ ያ ፓወር አለው ካለ the acquirer has a control over the acquiree እንላለን ማለት ነው። ኦኬ question number 1 which of the following adjustment do not occur in consolidating process በኮንሶሊዴሽን አጀስትመንት ፕሮሰስ ውስጥ ኢሊሚኔት የማይደረገው የትኛው አካውንት ነው ይለናል። ይህን ጥያቄ ከመመለሳችን በፊት አንዳንድ ቲፖችን አይተን እንመለስ። ፓረንቱ በሳብሲጀሪው ያሉትን የአካውንቲንግ እንቅስቃሴዎች ኮንትሮል ለማድረግ 3 አካውንቲንግ ሜቶዶችን ይጠቀማል። ኢኩዊቲ ሜቶድ፣ ኢኒሻል ቫልዩ ሜቶድ እና ፓርሻል ኢኩዊቲ ሜቶድ ነው። the most widely used የሚባለው ኢኩዊቲ ሜቶድ ነው። በኢኩዊቲ ሜቶድ ሊኖሩ የሚችሉትን የአጀስትመንት ሂደቶችን እንመልከት። የመጀመሪያው ኢንትሪ ኤስ ነው። ኢንትሪ ኤስ የሚባለው የሳብሲጀሪው ስቶክሆልደርስ ኢኩዊቲ ባላንሶች አጌንስት ፓረንት ኢንቨስትመንት አካውንቲንግ ሳብሲጀሪ ኢሊሚኔት ይደረጋል። ኢንትሪ ኤ የምንለው ዲዩሪንግ አኪዚሽን የሳብሲጀሪ ካምፓኒው አሴቶች አሲዩምድ የተደረጉት ሊያቢሊቲዎች አት ቡክ ቫልዩ እና ፌር ቫልዩ ዲፈረንስ ይኖራቸዋል። maybe excess of fair value over book value ይኖራል or excess of book value over fair value ይኖር ይችላል። ያ አጀስትመንት የምንሰራበት ኢንትሪ ነው። ኢንትሪ አይ የምንለው በኢኩዊቲ ሜቶድ ኢኩዊቲ ኢንካም አክሩዋል ኢንክሉዲንግ አሞርታይዜሽን ኤክስፔንስ ኢሊሚኔት ይደረጋል። ኢንትሪ ዲ የምንለው የሳብሲጀሪው ዲክላር ያደረጋቸው ዲቪደንዶች ካሉ ኢሊሚኔት ይደረጋሉ። ኢንትሪ ኤ የምንለው ከረንት year excess amortization expense ካለ because of fair value allocation ከላይ fair value allocation ላይ ስናመጣ የተፈጠሩ ኤክሰሶች ካሉ
ኦቨር ዜር ዩዝፉል ላይፍ አሞርታይዝ ይደረጋሉ። እነሱም አኮርዲንግሊ ኢሊሚኔት ይደረጋሉ። ሌላ ፒ የምንለው ኢንትሪ አለ። ኢንትራ ኢንቲቲ ፔብል ኦር ሪሲቨብል ባላንሶች ኦፍሴት ይደረጋሉ። ሚኒንግ በፓረንቱና በሳብሲጀሪው መካከል ትራንዛክሽን ሊከናወን ይችላል። which is called intra entity transaction ይባላል or intra company transaction ይባላል። ያ ትራንዛክሽን በፓረንትና በሳብሲጀሪ መካከል የተካሄደ ትራንዛክሽን ስለሆነ ሪሌትድ የሆኑ አካውንቶች በዚህ ትራንዛክሽን የተፈጠሩ አካውንቶች አኮርዲንግሊ ኢሊሚኔት ይደረጋሉ። አሁንም ተጨማሪ እስኪ ሞር ኤክስፕሌን ለማድረግ ኮንሶሊዴሽን ሺት እንመልከት። ሉክ እዚህ ጋር እንደምታዩት የፓረንት የተባለው ካምፓኒ ስቴትመንቶች አሉ። በዚህ ኬዝ ፓሮት የሚባለው ካምፓኒ ፓረንት ነው፣ ወይም ደግሞ ሰን የተባለው ካምፓኒ ሳብሲጀሪ ነው። የሰን ካምፓኒ የሳብሲጀሪው ካምፓኒ አካውንቶች ባላንስ ሺት አካውንቶች እዚህ ያሉ፣ ሪተርን ኤርኒንግ ስቴትመንት አካውንቶች እዚህ ያሉ፣ የኢንካም ስቴትመንት አካውንቶችም እዚህ ላይ ያሉ፣ የፓረንቱም አኮርዲንግሊ ተቀምጠዋል። በኋላ ላይ ማን አለ? ኮንሶሊዴሽን ኢንትሪ አለ። አፍተር ዚስ ኮንሶሊዴትድ ስቴትመንት አለ። ኮንሶሊዴትድ ስቴትመንት ላይ ሪፖርት የሚደረጉ ባላንሶች ተቀምጠዋል። አሁን እኛ የምናወራው ኮንሶሊዴሽን ኢንትሪ ውስጥ ኢሊሚኔት ስለሚደረጉ አካውንቶች ነው። እዚህ ጋር እንደምታዩት ኢንቨስትመንት ኢን ሰን ካምፓኒ ፓረንቱ ሰን ካምፓኒ ላይ ኢንቨስት ያደረገው 853,000 አለ። ሶ ሌትስ ሲ ኢች ኢሊሚኔሽን ኢንትሪስ ዘ ፈርስት ዋን ኢንትሪ ኤስ ነው። ኢንትሪ ኤስ የሚያገለግለን የሳብሲጀሪውን ኢን አወር ኬዝ የሰን ካምፓኒ ቢጊኒንግ ስቶክሆልደርስ ኢኩዊቲ አጌንስት ኢንቨስትመንት አካውንት ኢሊሚኔት እናደርገዋለን። ለምሳሌ እዚህ ጋር እንደምትመለከቱት 600 ኢንቨስትመንት አካውንት በክሬዲት ኢሊሚኔት እየሆነ ነው። ይሄ 600 የት መጣ? የሳብሲጀሪው ቢጊኒንግ ስቶክሆልደር ኢኩዊቲ ባላንስ ነው። ሌትስ ሲ የሳብሲጀሪው ቢጊኒንግ ስቶክሆልደርስ ኢኩዊቲ ማለት አንደኛ ቢጊኒንግ ሪተርን ኤርኒንግ ባላንሱ 380,000 ነው። ሌላው የሳብሲጀሪው ኮመን ስቶክ ባላንስ 200,000 አለ። ሌላው የሳብሲጀሪው አዲሽናል ፔዲንግ ካፒታል ኦር ሸር ፕሪሚየም የምንለው 20,000 አለ። የሶስቱ ድምር 600 ይመጣል። ሶ በ600 ኢሊሚኔት ሆነ ማለት። ሁለተኛ ኢንትሪ የሚያሳየን ኢንትሪ ኤ ነው። ኢንትሪ ኤ ማለት ደግሞ አኩዊዚሽን ዴት ላይ ሰን የተባለው ካምፓኒ አኳየርድ ሲደረግ ሲገዛ የራሱ አሴቶች እና ላያቢሊቲዎች አት ቡክ ቫልዩ እና አት ፌር ቫልዩ ሜጀር ይደረጋሉ። ዲው ቱ ዚስ ኤክሰስ ኦፍ ፌር ቫልዩ ኦቨር ቡክ ቫልዩ ኦር ኤክሰስ ኦፍ ቡክ ቫልዩ ኦቨር ፌር ቫልዩ ሊፈጠር ይችላል። ለምሳሌ እዚህ ጋር እንደምትመለከቱት ትሬድማርክ የሚባለው አሴት ቡክ ቫልዩ 200,000 ነው። ነገር ግን እዚህ ጋር ኤ የተባለ ኢንትሪ 20,000 ዴቢት ሆኗል። ሚኒንግ ፌር ቫልዩ 220,000 ነበር ማለት ነው። ሶ አሁን እየመዘገብን ያለነው በፌር ቫልዩ ነው። ፌር ቫልዩስ ኦፍ አይደንቲፊየብል ኔት አሴት አይደለም የምንለው፣ ዘ አሴት አኳየርድ ኤንድ ሊያቢሊቲ አሲዩምድ ነው የምንለው። ሶ ኢንትሪ ኤ የምንለው አኮርዲንግሊ ኤክሰስ የሆነ ፌር ቫልዩን ከቡክ ቫልዩ ቡክ ቫልዩን ከፌር ቫልዩ ጋር አድጀስት የምናደርግበት ኤሌመንት ነው። ሶስተኛው አይ ነው። ኢሊሚኔሽን ኦፍ ፓረንትስ ኢኩዊቲ ኢን ሳብሲጀሪ ኤርኒንግስ አክሩዋል ነው። አይን እንደምታዩት እዚህ ጋር ዲዩሪንግ ዘ ፔሪድ ያለች ኢንካም ዩዚንግ ኢኩዊቲ ኢን ሳብሲጀሪ ኤርኒንግ ማለት ነው ኢሊሚኔት ትደረጋለች። ዛዘር ዋን ዲ ነው። ዘ ዲቪደንድ ዲክላርድ ባይ ሳብሲጀሪ በሳብሲጀሪው ዲክላር የተደረገ ዲቪደንድ ካለ እሱም አኮርዲንግሊ ኢሊሚኔት ይደረጋል። እዚህ ጋር እንደምታዩት እዚህም ጋር ክሬዲት ተደረገ፣ እዚህም ጋር ደግሞ ዴቢት ተደረገ። ዴቢት ባላንሷ ኢንቨስትመንት አካውንቱን ኢሊሚኔት ታደርጋለች። ዛዘር ዋን ኢ ነው። ዲው ቱ ኤክሰስ ኦፍ ፌር ቫልዩ ኦር ኤክሰስ ኦፍ ቡክ ቫልዩ የተፈጠሩ አካውንቶች ኦቨር ዜር ዩዝፉል ላይፍ አሞርታይዝ ይደረጋሉ፣ ዲፕሪሺየት ይደረጋሉ። እነሱን አኮርዲንግሊ ኢሊሚኔት የምናደርገው ነው። እዚህ ጋር የምታዩት 13,000 አለ፣ እዚህ ጋር 6,000 የምንለው ማለት ነው። ዛዘር ዋን በፓረንቱና በሳብሲጀሪው መካከል የተከናወኑ ደግሞ ኢንትራ ካምፓኒ ትራንዛክሽኖች ካሉ አኮርዲንግሊ ኢሊሚኔት ይደረጋሉ። ለምሳሌ ዳውንስትሪም ፍሮም ዘ ፓረንት ቱ ዘ ሳብሲጀሪ ኦር ፍሮም ሳብሲጀሪ ቱ ዘ ፓረንት ኢንቨንተሪ ሶልድ ተደርጎ ከሆነ ኦን ክሬዲት በሁለቱም ኬዝ አካውንት ሪሲቨብል በአንደኛው ደግሞ አካውንት ፔብል ይፈጠራል።
እነዚህ አካውንት ፔብል እና አካውንት ሪሲቨብል እርስ በርስ ኢሊሚኔት ይደረጋሉ። ምክንያቱም ከአውትሳይድ ሳፕላየር ወይም ከስተመር ጋር የተደረገ ትራንዛክሽን ስላልሆነ። given this information, let's back to the first question. Which of the following adjustment do not occur in the consolidating process ይለናል። እንግዲህ allocation of difference between implied and book value already አይተናል። entry A የምንለው ነው። elimination of investment account, of course investment account eliminate ይደረጋል። elimination of intra-company balance ይለናል። yes intra-company transaction eliminate ይደረጋሉ። elimination of parents returning ይለናል። parent returning eliminate አይደረግም። ኤግዛምፕሉ ላይ እንዳያችሁት የፓረንት returning ከሳብሲዲያሪ returning ጋር ተደምሮ ኮንሶሊዴትድ ባላንስ ላይ ሴት የሚደረግ ባላንስ ነው። እሱ eliminate የሚደረግ ባላንስ አይደለም። ሶ የማይሆነው ስለሚለን ኤ አይሆንም፣ eliminate የሚደረግ ባላንስ አይደለም ማለት ነው። by the way intra-company transaction ማለት it is a transaction made between group within the entity ነው። በኤንቲቲ ውስጥ ባሉ ግሩፖች መካከል የሚደረግ ግብይት ነው። ኢንተር-ካምፓኒ ካልን ግን በኤንቲቲ ውስጥ ያሉ ግሩፖች አውትሳይድ ከሆኑ አካላት ጋር የሚያደርጉት ትራንዛክሽን ነው። Okay, before I proceed to the next question, I have one tip. It is related with joint arrangement and joint control. Look, joint arrangement ማለት an arrangement of which two or more party have joint control. ሁለት ግለሰቦች ሊሆኑ ይችላሉ or businesses ሊሆኑ ይችላሉ። any party አንድ ኤንቲቲ ላይ የጋራ ቁጥጥር ወይም joint control እንዲኖራቸው ሲስማሙ joint arrangement ብለን እንጠራዋለን። joint control ምን ማለት ነው ካልን ደግሞ joint control ማለት the contractually agreed sharing of control of an arrangement ነው። በጆይንት አሬንጅመንት ውስጥ የሼሪንግ ኦፍ ኮንትሮል ስምምነት ሲፈጠር which exists only when the decisions about the relevant activity require the unanimous consent of the parties sharing control ይለናል። ያ ማለት በአንድ ድምፅ ያለምንም ልዩነት መወሰን የሚችሉበት ሁኔታ ሲፈጠር ጆይንት ኮንትሮል ተፈጥሯል በእነዚህ ሁለት ፓርቲዎች ወይም ሶስት ፓርቲዎች ወይም ከዛ በላይ በሆኑ ፓርቲዎች መካከል እንላለን። ይሄ ጆይንት አሬንጅመንት በሁለት ከፍለን እናየዋለን። ጆይንት ኦፕሬሽን እና ጆይንት ቬንቸር ተብሎ ይከፈላል። ጆይንት ኦፕሬሽን ማለት ጆይንት አሬንጅመንት ነው whereby the parties that have joint control of the arrangement have the right to assert the obligation of the liability and relating to the arrangement ይለናል። joint venture ግን has a joint control of the arrangement related to the net assets of the arrangement. So given this information, let's answer this question. Which of the following is a characteristics of joint venture ይለናል። የጆይንት ቬንቸር ካራክተሪስቲክስ የሆነው የትኛው ነው? ባይ ዘ ዌይ ከዛ በፊት እስኪ ስለ ጆይንት ቬንቸር እና ጆይንት አሬንጅመንት እንዲሁም ኮንሶሊዴሽን በተመለከተ ስለምንተዳደርበት የአይኤፍአርኤስ ሕግ ኢንተራክሽን ላውራችሁ። ኮንትሮል የሚለው ባይ ዘ ዌይ ሲግኒፊካንት ነው። እዚህ ጋር አሁን ቅድም መግቢያ ላይ ዲፋይን እንዳደረኩላችሁ ኮንትሮል ፓወር ማለት አንድ አካል በሌላ ቢዝነስ ውስጥ የፋይናንሻል ኤንድ ኦፕሬቲንግ ፖሊሲው ላይ ገቨርን የማድረግ ፓወር ሲያገኝ ኮንትሮል አለው እንላለን። አሲም ፎር ኤግዛምፕል ኢፍ ኮንትሮል ተፈጥሯል ካልን የአካውንቲንግ ትግበራችን አይኤፍአርኤስ 10ን መሰረት ያደረገ ይሆናል። ኖ ኮንትሮል ኤግዚስት አላደረገም ካልን ኦኬ ጆይንት ኮንትሮል ነው ኤግዚስት ያደረገው የሚል ጥያቄ እናመጣለን። ኢፍ የስ ጆይንት ኮንትሮል ነው ኤግዚስት ያደረገ ካልን ጆይንት አሬንጅመንት የሚባለው ኮንሰፕት አኮርዲንግ ቱ አይኤፍአርኤስ 11 ዲፋይን ይደረጋል። ናው ጆይንት አሬንጅመንት ደግሞ በሁለት ከፍለን እናየዋለን። ጆይንት ኦፕሬሽን እና ጆይንት ቬንቸር ብለን ማለት ነው። ጆይንት ቬንቸር የምንለው አካውንት ፎር አን ኢንቨስትመንት ኢን አኮርዳንስ ዊዝ ኢንተርናሽናል አካውንቲንግ ስታንዳርድ 28 ይዳኛል ማለት ነው። እዚህ ጋር ጆይንት ኮንትሮል የለም ካልን ኦኬ ሲግኒፊካንስ ኢንፍሉዌንስ ነው ታዲያ ያለውን የሚል መጠይቅ እናመጣለን። ሲግኒፊካንስ ኢንፍሉዌንስ በሌብል ደረጃ ካስቀምጥ ነው ከኮንትሮል ዝቅ ብሎ የሚገኝ ነው። ሶ ሲግኒፊካንስ ኢንፍሉዌንስ አለው ካልን የስ ካልን ኦኬ ያ በኢንተርናሽናል አካውንቲንግ ስታንዳርድ 28 ማኔጅ ይደረጋል ኦር ይተዳደራል ማለት ነው። ኢፍ ኖ ሲግኒፊካንስ ኢንፍሉዌንስ ከሆነ ይሄ አይኤፍአርኤስ 9 የፋይናንሻል ኢንስትሩመንት ኢንቨስትመንት ሆኖ ይቀጥላል። ትሬዲንግ ሴኩሪቲ፣ ሂልድ ቱ ማቹሪቲ፣ ሂልድ ቱ ኮሌክሽን የሚባሉ የኢንቨስትመንት አይነቶች እንደማለት ነው እዚህ ጋር።
ወደ ጥያቄው ስንመጣ ፓረንትስ ካን ቢ ኢንዲቪጁዋልስ በት ካኖት ቢ ቢዝነስ ይለናል። ኖ ጆይንት ቬንቸር ውስጥ ቬንቸረሮቹ ካን ቢ አን ኢንዲቪጁዋል ኤንድ ካን ቢ ቢዝነስ ቢዝነሶች ሊሆኑ ይችላሉ ኦር ኢንዲቪጁዋልስ ሊሆኑ ይችላሉ። ዲ ትክክል አይደለም። ሲ the parents all jointly share in managing and controlling the venture. No, it is not always true. B the initial carrying value reported must equal the book values of the resource contributed. ይሄ አይሆንም። ምክንያቱም ኢኒሻል ካሪንግ ቫልዩስ ኦፍ ኤኒ አሴት due to depreciation and amortization book value varies ስለሚያደርግ it is not always true ማለት። A debt incurred by the venture is reported on the venturer statements of financial position ይለናል። In a joint venture the debt incurred by the venture is reported on the financial statements of the venturer, not the venture itself. በነገራችን ላይ joint venture ሌጋል ኢንቲቲ ያለው ቢዝነስ ላይሆን ይችላል። ሁለት ወይም ከዛ በላይ የሆኑ ቬንቸረርስ ፎር ኮመን ኦብጀክቲቭ ማለት ነው የሆነ ነገራችን ለማድረግ የነዚህ joint venture ሴፓሬት የሆነ ፋይናንሻል ስቴትመንት አያዘጋጅም። ራዘር ጆይንት ቬንቸሮቹ ኢንቨስት የሚያደርጉትን አሴት ያለባቸውን ኢንከርድ ያደረጉትን ሊያቢሊቲ ኤክስፔንስ እና እርን የሚያደርጉትን ረቨኑ ኦን ዜር ኦውን ፋይናንሻል ስቴትመንት ሪኮግናይዝ ያደርጋሉ ነው። ካሉት አማራጮች የጆይንት ቬንቸር ካራክተሪስቲክስ የሆነው ኤ ነው ማለት ነው። ኦኬ the other question according to the acquisition method of accounting for business combination costs paid to attorney and accountants for service in arranging a merger should be ይለናል። by the way በቢዝነስ ኮምቢኔሽን ሁለት አይነት አካውንቲንግ ሜቶዶች አሉ። አኩዚሽን ሜቶድ እና ፑሊንግ ሜቶድ የምንለው ማለት ነው። the most widely accepted and recommended by IFRS የሚባለው አኩዚሽን ሜቶድ ነው። ጥያቄው የሚያወራን በአኩዚሽን ሜቶድ of accounting for business combination ኢንከር የሚደረጉ የአካውንታንት እና ሌጋል ፊዎች እንደምን ይቆጠራሉ? በምን አይነት መንገድ ነው ትሪት የሚደረጉት ነው የሚለን። ሉክ እንግዲህ የተለያዩ ኮምቢኔሽን ኮስቶች አሉ። ብሮድሊ በሁለት ከፍለን እናያቸዋለን። አንደኛው ኤክስፔንስ የሚደረግ ኮምቢኔሽን ኮስት አለ። ሌላኛው ደግሞ ካፒታላይዝ የሚደረግ ኮምቢኔሽን ኮስት አለ። ኤክስፔንስ የሚደረገውን ኮምቢኔሽን ኮስት ስናይ ዳይሬክት ኦር ኢንዳይሬክት ብለን እንከፍለዋለን። ፎር ኤግዛምፕል ለአካውንቲንግ፣ ሌጋል፣ ኢንቨስትመንት ባንኪንግ፣ ለአፕራይዛል ፊ የምንከፍለው ክፍያ ይሄ ዳይሬክት ኮምቢኔሽን ኮስት ይባላል። ኢንዳይሬክት ኮምቢኔሽን ኮስት የምንለው ለምሳሌ ለሴክሬታሪያል እና ማኔጀራል ታይም የሚከፈሉ ክፍያዎች ይኖራሉ። ምንድነው ዲዩሪንግ አኩዚሽን ወይም ደግሞ ቢዝነስ ኮምቢኔሽን ትራንዛክሽን ሲፈጠር የአካውንታንቶች የሆኑ የህግ ባለሙያዎች፣ ኢንቨስትመንት ባንኮች እንዲሁም ሌሎች አካላት ከቢዝነስ ኮምቢኔሽን ትራንዛክሽኑ ጋር አሲስት ያደረጉ ሳፖርት ያደረጉ አካላት የሚከፈላቸው የሰርቪስ ክፍያዎች ይኖራሉ። እነዚህ ክፍያዎች ኤክስፔንስ ነው የሚደረጉ ኢሚዲየትሊ ኢንከር እንደተደረጉ አዛን ኤክስፔንስ ሪኮግናይዝ ይደረጋሉ። ነገር ግን ሌላ ካፒታላይዝ የምናደርገው ኮስት ደግሞ አለ። ፎር ኤግዛምፕል ዲዩሪንግ አኩዚሽን አኳየሪንግ ስሩ ኢሹዋንስ ኦፍ ስቶክ ከሆነ አኳየሪውን ፐርቼዝ ያደርገው ስሩ ኢሹዋንስ ኦፍ ስቶክ ሊሆን ይችላል። ስቶክ ኢሹ አድርጎ ከሆነ የገዛው ስቶክ ኢሹ ሲደረግ ሪሌትድ የሆኑ ኤክስፔንሶች ኮስቶች አሉ። ከስቶክ ኢሹዋንስ ጋር የተያያዙ ወጪዎች ካሉ ዳይሬክትሊ እነሱ ካፒታላይዝ ነው የሚደረጉት። እዚህ ጋር በተሰጠን ጥያቄ ለሌጋል ፊ የሚከፈሉ ለአካውንታንቶች የሚከፈሉ ክፍያዎች ኦብቪየስሊ ዳይሬክትሊ ኢንከርድ እንደሆኑ ኤክስፔንስ ተደርገው ይመዘገባሉ ነው የሚለን። ዲ ትክክለኛ መልስ ነው። ሪከርድድ አዝ አን ኤክስፔንስ ኢን ዘ ፔሪድ ዘ መርጀር ቴክስ ፕሌስ ኮምቢኔሽኑ መርጅ በሆነበት እለት ያ ኮስት ኢንከርድ በሆነበት እለት ኢሚዲየትሊ እንደ ኤክስፔንስ ሪኮግናይዝ ይደረጋሉ የሚለው መልስ ይሆናል ማለት ነው። ኦኬ another question which of the following transactions involving the issuance of shares does not come within the definition of a share based payment ይለናል። በነገራችን ላይ share based payment ሪፈር ማድረግ ስትፈልጉ IFRS 2 ነው ሪፈር የምታደርጉት። according to IFRS 2 share based payment እንዴት ዲፋይን ይደረጋል የሚለውን እንመልከት። share based payment transaction is a transaction in which the entity ይለናል either receive good or service or incur an obligation። ምን ማለት ነው? ከሳፕላየር good or service purchase ሲያደርግ ወይም ደግሞ ከሰራተኞቹ አገልግሎት ሲያገኝ ክፍያውን በሼር ቤዝድ ሲከፍል ወይንም ደግሞ ያለበትን ዕዳ በሼር ቤዝድ ፔመንት ሲከፍል ሼር ቤዝድ ፔመንት ትራንዛክሽን ተፈጥሯል እንላለን።
ከዚህ ዴፊኒሽን ስኮፕ ውጭ የሆነ ደግሞ ተቀምጧል። ዱሪንግ ቢዝነስ ኮምቢኔሽን የሚፈጠር ሼር ቤዝድ ፔመንት በአይፋሬስ 2 አይዳኝም ወይም ደግሞ በአይፋሬስ 3 የሚዳኝ ዴፊኒሽን ነው። ለምሳሌ ቢዝነስ ኮምቢኔሽን the acquirer may issue share to purchase the acquiree። ጥያቄው ላይ ከሚከተሉት ውስጥ የሼር ቤዝድ ፔመንትን ዴፊኒሽን የማያሟላው የትኛው ነው? አኮርዲንግ ቱ አይፋሬስ 2 ነው መሆን ያለበት። ሶ አይፋሬስ 2 የሚል ኤሌመንት መጨመር ነበረበት፣ ግን ባይጨመርም ስቲል ከተሰጡት አማራጮች ቤስቱን መምረጥ እንችላለን። የመጀመሪያው ኤምፕሎይ ሼር ፐርቻይዝ ፕላን ነው። ምን ማለት ነው? አንድ ሰራተኛ ከደሞዙ ተወሰነች አማውንት ኦፍ ገንዘብ እየተቀነሰች ሼር ሊገዛለት ይችላል። ስለዚህ ከደሞዙ ተቀናሽ እየተደረገ በዲስካውንትድ ፕራይስ እየሰራ ቀሪዋ ሼር ሊደረግለት ይችላል ማለት ነው። ይሄ የሼር ቤዝድ ፔመንት ሲስተም ነው። ምክንያቱም ተቋሙ ሰራተኛው ለሚሰጠው አገልግሎት የተወሰነውን በካሽ የተወሰነውን ደግሞ በሼር እየከፈለው ነው ማለት ነው። ኤምፕሎይ ሼር ኦፕሽን ፕላኑ ደግሞ አንዳንዴ ሰራተኞችን አፕሪሼት ለማድረግ ኢንካሬጅ ለማድረግ ተቋማት ኦፕሬቲንግ ታርጌት ያስቀምጣሉ። ኢፍ ማኔጀርስ ኦር ኪ የሚባሉ ኢምፕሎይስ ያንን ነገር አቺቭ ካደረጉ ሼር አዋርድ ይደረጋል። ሶ በካሽ መንገድ ሊከፈላቸው የነበረው ቦነስ ኢን ዘ ፎርም ኦፍ ሼር ተከፈላቸው ማለት ነው። ሶ ከተሰጡት አማራጮች ውስጥ በአይፋሬስ 2 ዴፊኒሽን መሰረት ከሼር ቤዝድ ፔመንት ውስጥ የማይጠቃለለው ዲዩሪንግ ቢዝነስ ኮምቢኔሽን የሚፈጠር ሼር ቤዝድ ፔመንት ነው። ሶ መልሱ ሲ ይሆናል ማለት ነው። Okay, the other question, all of the following are examples of temporary book tax difference except ይለናል። ከሚከተሉት ውስጥ ቴምፖራሪ ቡክ ታክስ ዲፈረንስ ያልሆነ የትኛው ነው የሚለን? ምክንያቱም ኤክሴፕት ስለሚለን ማለት ነው። በነገራችን ላይ ፎር አካውንቲንግ ፐርፐዝ በፕሪ ታክስ ፋይናንሻል ኢንካም እና ሚኒንግ በኢንካም ቢፎር ታክስ እና በታክሴብል ኢንካም መካከል ያለው ዲፈረንስ በሁለት ተከፍሎ ይታያል። ቴምፖራሪ ዲፈረንስ ኤንድ ፐርማነንት ዲፈረንስ ብለን እንከፍለዋለን። ቴምፖራሪ ዲፈረንስ ማለት ኢኒሻሊ አሴቱን እንደ አሴት ልንመዘግበው እንችላለን፣ ሊያቢሊቲን እንደ ሊያቢሊቲ ልንመዘግበው እንችላለን። በስሩ ታይም ግን አሴቱም ሊያቢሊቲውም ኢንካርድ ሲሆኑ ኤክስፔንስ ሊሆኑ ይችላሉ። ሶ ቴምፖራሪ ምን ሊፈጠር ይችላል? ዲፈርድ ታክስ አሴት ዲፈርድ ታክስ ሊያቢሊቲ ይፈጠራል። በዚህ ሁኔታ የሚፈጠር ዲፈረንስ ቢትዊን ፕሪ ታክስ ፋይናንሻል ኢንካም እና ፋይናንሻል ኢንካም ቴምፖራሪ ዲፈረንስ እንለዋለን። ሚኒንግ there is a difference between pre-tax book income and taxable income that will eventually reverse or be eliminated ማለት ነው። ፐርማነንት የምንለው ግን item enter into a pre-tax financial income but never into taxable income ማለት ነው። ልክ እንደ ቴምፖራሪ ታክስ ዲፈረንስ ዲፈርድ ታክስ አሴት ዲፈርድ ታክስ ሊያቢሊቲ አይፈጠርበትም። ሶ ከተሰጡን አማራጮች የቴምፖራሪ ቡክ ታክስ ዲፈረንስ ያልሆነ የትኛው ነው የሚለን? ኮንቲጀንት ሊያቢሊቲን ስንመለከት፣ ፕሮዳክት ዋራንቲ ኮስትን ስንመለከት፣ ዲፕሪሲዬሽን ሶስቱን ስናይ የመጀመሪያዎቹ ሁለቱ ሊያቢሊቲዎች ናቸው። ኢኒሻሊ እንደ ሊያቢሊቲ ይመዘገባሉ። ነገር ግን ለምሳሌ ፕሮዳክት ዋራንቲ ኮስት ከስተመሩ የዋራንቲ ኬዝ ይዞልን ሲመጣ ኢንካርድ ይሆናል። ሶ ኢንካርድ ሲደረግ ሊያቢሊቲ የነበረው አሁን ወደ ኤክስፔንስነት ሲቀየር የሚፈጠር የቴምፖራሪ ታክስ ዲፈረንስ ይኖራል ማለት ነው። ዲፕሪሲዬሽንንም ኢኒሻሊ ለምሳሌ ፒፒኤን እንደ አሴት ትመዘግቡታላችሁ፣ በስሩ ታይም ግን ኤክስፔንስ ይሆናል። ሶ ታክስ ቴምፖራሪ ታክስ ዲፈረንስ ይፈጠርበታል። ሌላው ፔመንት ኦፍ ፕሪሚየም ፎር ላይፍ ኢንሹራንስ ይላል። አስቲንግ ፎር ኤግዛምፕል ዘ ካምፓኒ ፔይ ላይፍ ኢንሹራንስ ፕሪሚየም ፎር ኪ ኦፊሰርስ። ካምፓኒው ኪ ለተባሉ ኦፊሰሮቹ የላይፍ ኢንሹራንስ ቢከፍል ይሄ ዋንስ ኤክስፔንስ ኢንካርድ ይደረጋል። ፐርማነንትሊ አንዴ ኢንካርድ የተደረገ ኮስት ነው። ፐርማነንት ታክስ ዲፈረንስ ነው ያለው፣ ቴምፖራሪ ታክስ ዲፈረንስ የለውም። ሰው ካሉት አማራጮች ቴምፖራሪ ታክስ ዲፈረንስ የሆኑት ሶስቱ ናቸው። አራተኛው ግን ፐርማነንት ታክስ ዲፈረንስ ነው። ሰው መልሱ ዲ ነው ማለት ነው። ኦኬ አናዘር ኩዌስችን ኦን ኖቨምበር 30 year 1 ስታር ካምፓኒ purchased for cash at bird 15 per share all 250,000 shares of the outstanding common stock of Green Company. At November 30,
Year 1 Greely's statements of financial position showed a carrying amounts of net assets of birth 3 million. At the date, the fair values of Green's property, plant and equipment exceeds its carrying amounts by 400,000. In its November 30, Year 1 consolidated financial statements of financial position, what amounts should Star report as a goodwill? Now, this is a business combination. At acquisition date, goodwill isn't not available. So, መጀመሪያ fair values of consideration transferred እናስላ በነገራችን ላይ fair values of consideration transferred ማለት አኳየሪውን ለመግዛት የከፈለው ማለት ነው which may be cash paid, liability incurred or share issued ሊሆን ይችላል። በዚህ ኬዝ share issue አድርጎ ነው የገዛው። ምን ያክል share ነው issue ያደረገው? 250,000 አንዷን share 15 ብር ማለት ነው። so fair values of consideration transferred 3,750,000 ይመጣል። 15 ሲባዛ በ250,000 ማለት ነው። Now let's determine the book values of green company. የግሪን ካምፓኒ book value ስንት ነው? 3 ሚሊዮን ነው። ኦኬ እንደምታዩት 3 ሚሊዮን ያክል book value ያለውን ካምፓኒ በ3.75 ሚሊዮን ተገዛ ነው። so excess of fair value over book value አለው። ምን ያክል? 750,000 the difference ማለት ነው። which is excess of fair value over book value 750,000 አንደኛ አይደንቲፋይ ለተደረገ አሴት እና አስዩምድ ለተደረገ ሊያቢሊቲ አሎኬት ይደረጋል። the remaining ጉድዊል ይሆናል ማለት ነው። በተሰጠን ኤግዛምፕል መሰረት ሁሉም የግሪን ካምፓኒ አሴቶች እና ሊያቢሊቲዎች ፌር ቫልዩአቸው ከቡክ ቫልዩአቸው ጋር ተመሳሳይ ነው ኤክሴፕት ፒፒኢ ማለት ነው። ፒፒኢው ግን 400,000 ያክል ኤክሰስ አለው። ሚኒንግ ቡክ ቫልዩ ከፌር ቫልዩ በ400,000 ያንሳል ወይም ፌር ቫልዩ ከቡክ ቫልዩ በ400,000 ይበልጣል ነው። So let's allocate this excess of fair value over book value to identifiable asset which is PPE. ለPPE 400,000 ይደርሷል ማለት ነው። the remaining goodwill ይሆናል። ለጉድዊል የምንሰጠው the remaining balance ይሆናል። አይደንቲፋይ ለተደረጉት አሴቶች ከሰጠን በኋላ የቀረን ባላንስ 350,000 ለጉድዊል ይሆናል ማለት ነው። በነገራችን ላይ ይሄን በሌላ መንገድ መስራት እንችላለን like this። ምን እንላለን? ጉድዊል ማለት the difference between the purchase price ነው and the fair values of net identifiable asset ነው። purchase price እዚህ ጋር እንዳሰላ 3,750,000 ነው which is 250 ሲባዛ በ15 the fair values of green net identifiable asset የአኳየሪው net identifiable asset at fair value ስንት ነው? book value already 3 ሚሊዮን ይመጣልናል። so አንድ fair value ትቀርናለች የፒፒ ማለት ነው። ኤክሰሷን ትወስዳላችሁ 400,000 3,400,000 ይመጣል። so 3,750,000 ሲቀነስ 3,400,000 350,000 ይመጣል። በሁለቱም ኬዝ መልሳችን ተመሳሳይ ነው። so መልሳችን B ይሆናል ማለት ነው። okay another question parent company and subsidiary company had the following balance sheet on July 31 2022 ይለናል። እንደምታዩት የፓረንት ካምፓኒ carrying value at birth ሰጥቶናል። የሳብሲዲያሪው ደግሞ carrying value ሊያቢሊቲውም አሴቶቹም ኢኩዊቲ ባላንስም ተሰጥቶናል። at fair value ተሰጥቶናል። ጥያቄው የሚለን assuming that parent company acquires 100% of the subsidiary company on August 1 2022 for cash per 135, what would be the amounts of goodwill or a gain from bargain purchase or negative goodwill appearing on the consolidated financial statements of the date of acquisition if the company uses identifiable net asset or partial goodwill method ይለናል። በአክዊዚሽን ሜተድ either partial goodwill method or full goodwill method ልንጠቀም እንችላለን። እዚህ ጋር ሲጀመር ጥያቄው 100% አኳየር የተደረገ ስለሆነ ፓርሻልም ሆነ goodwill ችግር የለውም። ያው ፓርሻል ሲሆን ይሄ የተገዛው ቢለው 100% ከሆነ ነው ኢፌክት ያለው። so let's compute it. look እዚህ ጋር fair values of consideration transferred ስንት ነው ስንል 135,000 cash paid አድርጎ የገዛው። now fair values of the subsidiary net identifiable asset የሳብሲዲያሪው net identifiable asset fair value እናስላ። fair value ስንል የሳብሲዲያሪ ያልነው የካሽ 36,000 አለን ፕላስ አካውንት ሪሲቨብል at fair value 40,000 አለን ኢንቨንተሪ 27,000 አለን ፒፒኤ ደግሞ 93,000 አለን ትሬድ ማርክ 15,000 at fair value ነው እየወሰድኩ ያለሁት።
ናው ማይነስ 50,000 and 24,000 ይሄ ማለት ሊያቢሊቲው ማለት ነው። ምክንያቱም ኔት አሴት ማለት አሴት ማይነስ ሊያቢሊቲ ስለሆነ ማለት ነው። አሴቶችን ከ36,000 ጀምሮ እስከ 15,000 ያሉት አሴቶች ናቸው። አሁን ሲቀነስ ሊያቢሊቲዎች አት ፌር ቫልዩ ማለት ነው። ሶ የፌር ቫልዩስ ኦፍ ሳብሲዲየሪ ኔት አይደንቲፋይብል አሴቱ 137,000 መጣ። ሚኒንግ 137,000 ያክል ፌር ቫልዩ ያለውን ሳብሲዲየሪ ካምፓኒ በ135,000 ገዛ ነው ዲቱ ባርጌኒንግ ፐርቻይዝ ፓወር ማለት ነው። ያ ማለት ገዢ ባለው የመደራደር አቅም 2,000 ያክል ምን አግኝቷል? ባርጌኒንግ ጌን አግኝቷል ማለት ነው። ሶ ጌን ኦን ባርጌን ፐርቻይዝ ወይም ደግሞ ኔጌቲቭ ጉድዊል ተብሎ ሊጠራ ይችላል። አክቹአሊ የኔጌቲቭ ጉድዊል ሪኮግኒሽን አሁን አፕዴት በተደረገው የአይኤፍአርኤስ 3 ኔጌቲቭ ጉድዊል ሪኮግናይዝ አይደረግም። ጌን ተብሎ ኢንካም ስቴትመንታችን ላይ ሪፖርት ይደረጋል። ሶ 135,000 ሲቀነስ 137,000 2,000 ማይነስ ይመጣል ነው። ሶ መልሳችን የሚሆነው ቢ ነው ማለት ነው። ኦኬ another question. X has control over the composition of Y's board of director. X በY በተባለው board of director ኮንትሮል አለው። X owns 49% of Y. X የYን 49% ያክል ቮት ይዟል። and the largest shareholder ነው። ካሉት ሼርሆልደሮቹ ከፍተኛውን የያዘው X ነው። but X has an arrangement with Z. Z ከተባለ ሼርሆልደር ጋር አሬንጅመንት አለው። ይሄ Z የዋይን 10% ይዟል። ሚኒንግ 49ኙ ኤክስ ይዞታል፣ ዋይ ደግሞ 10%ን ይዞታል። 59% ማለት ነው። ዘ ሪሜኒንግ 41%ቱ በሌሎች ተይዟል ማለት ነው። አሁን በኤክስ እና በዜድ መካከል ስምምነት አለ። whereby X will always vote in the same way as X። ምንድነው ስምምነቱ? Z always X በወሰነው አይነት መንገድ ሊወስን ሶ ኤክስም ዜድም ሪሌቫንት በሆኑ ቢዝነስ አክቲቪቲዎች ላይ ተመሳሳይ ውሳኔዎችን የሚያስተላልፉት ይሄ አይነት ስምምነት አላቸው ነው። አሁን ኤክስ ኦቨር ዋይ ላይ ኮንትሮል ኤክሰርሳይዝ ማድረግ ይችላል ወይ ነው። ኦብቪየስሊ እዚህ ጋር እንደምታዩት ኤክስ 59 ያክል ኦነርሺፕ አለው በካምፓኒው ውስጥ ማለት ነው። ሚኒንግ 49ኙ የራሱ ዳይሬክት ኦነርሺፕ አለው፣ 10%ቱ ደግሞ ስሩ አሬንጅመንት የመጣ ኦነርሺፕ አለ። ሶ 49% ያክል ምን አለው? ኦነርሺፕ አለው። አክቹአሊ ኮንትሮል ፓወር በጣም በብዙ አክቲቪቲዎች የሚገለጽ ነው። ነገር ግን ኮንትሮል ለማድረግ አንደኛው መንገድ 51 ፕላስ መሆን አለበት። ከ51% በላይ ቮት ወይም ሼር ኦን ማድረግ አለበት። ሶ መልሳችን የሚሆነው ዲ ነው። ኤክስ ካን ኤክሰርሳይዝ ኮንትሮል ቢኮዝ ኢት ኮንትሮልስ ሞር ዛን 50% ኦፍ ዘ ቮቲንግ ፓወር and it can govern the financial and operating policy of Y ማለት ነው። ምክንያቱም 49ን በራሱ 10ን ደግሞ በአሬንጅመንት አማካኝነት ያገኘው ሼር ስለሆነ ከ50% በላይ ቮቲንግ ፓወር ስላለው ኤክስ ኦቨር ዋይ የኮንትሮል ኤክሰርሳይዝ ማድረግ ይችላል ማለት ነው። መልሳችን ዲ ነው። ኦኬ another question. Slick company had a Swiss franc receivable resulting from exports to Switzerland. ኦኬ ስሊክ የተባለ ካምፓኒ በስዊዝ ፍራንክ ማለት የስዊዘርላንድ የመገበያያ ገንዘብ ነው፣ ሪሲቨብል አለው። ምክንያቱም ስዊዘርላንድ ላለ አንድ ካምፓኒ ኤክስፖርት ያደረገው ነገር በመኖሩ ማለት ነው። ኤክስፖርት አደረገ ማለት ሶልድ አድርጓል፣ ከሸጠ ሪሲቨብል አለው እንላለን። ፕላስ ሜክሲኮያን ፒሶ ፔብል ሪዛልቲንግ ፍሮም ኢምፖርት ፍሮም ሜክሲኮ። ፒሶ ደግሞ የሚባለው የሜክሲኮ የምትባል ሀገር የመገበያያ ገንዘብ ነው። ሶ ሜክሲኮ ውስጥ ካለ አንድ ተቋም ኢምፖርት ያደረገው ማቴሪያል አለ። ኢምፖርት አደረገ ማለት ፐርቻይዝ አደረገ ነው። ፐርቻይዝ ሲያደርግ ፔብል ይፈጠራል። ሶ በሜክሲኮ ፒሶ ደግሞ ፔብል አለ። the company recorded foreign exchange gain related to both its franc receivable and peso payable። ምንድነው የሚለን? ካምፓኒው በዚህ ፎሪን ኤክስቼንጅ ትራንዛክሽን ነው። ያ ማለት እሱ ሪከርድ የሚያደርግበት ከረንሲ እና ሽያጭን የፈጸመበት ከረንሲ ሊያየ። ሶ ፎሪን ኤክስቼንጅ ዲፈረንስ አለ። በፎሪን ኤክስቼንጅ ዲፈረንስ ውስጥ ጌን ነው የመዘገበው፣ ትርፍን ያገኘው ይላል። how did the foreign currency increase or decrease in birr value from the date of the transaction to the settlement date? አጋጣሚ የስሊክ ካምፓኒ ኢትዮጵያዊ ነው፣ በብር ነው እየመዘገበ ያለው ትራንዛክሽኑ። ነገር ግን ስዊዘርላንድ ለሚባል አንድ ተቋም
ኤክስፖርት አድርጓል። ስዊስ ፍራንክ ሪሲቨብል አለው። ከሜክሲኮ ደግሞ አንድ ኢምፖርት ያደረገው ማቴሪያል አለ። በሜክሲኮ ፒሶ ደግሞ ፔብል አለ። ፎርቹኔትሊ በሁለቱም ኬዝ ይሄ ካምፓኒ ፎሪን ኤክስቼንጅ ጌን መዝግቧል። በሁለቱም ኬዝ ፎሪን ኤክስቼንጅ ጌን የሚመዘግበው ከሚከተሉት ውስጥ ይሄ ፎሪን ከረንሲ ከብር አንጻር ምን ቢሆን ነው? ቢጨምር ነው ቢቀንስ ነው የሚለን ቤስት ኤግዛምፕል ላሳያችሁ። አስዩም ፎር ኤግዛምፕል ኤክስፖርት አካውንት ሪሲቨብላችን ስዊስ ፍራንክ 100,000 ነው እንበል እና ኢምፖርት ደግሞ ስናደርግ 50,000 ያክል ፒሶ አካውንት ፔብል አለን። አስዩም ጃንዋሪ 1 ትራንዛክሽን ዴት ነው፣ ግብይቱ የተካሄደበት ቦዝ ኤክስፖርትም ኢምፖርትም የተከናወነበት ዕለት ጃንዋሪ 1 ነው እንበል። ጃንዋሪ 31 ደግሞ ሴትልመንት ዴት ነው። አስዩም ኤክስቼንጅ ሬት እናስቀምጥ። ለምሳሌ ትራንዛክሽን ዴት ላይ አንድ ስዊስ ፍራንክ 62 ብር ሊሆን ይችላል። አንድ ፒሶ ለምሳሌ 3 ብር ነው እንበል። ሴትልመንት ዴት ክፍያው የሚፈጸምበት ዕለት ምን ማለት ነው? ሲሊክ የተባለው ካምፓኒ ጃንዋሪ 31 ያለውን ሪሲቨብል ይቀበላል፣ ያለበትን ዕዳም ይከፍላል ማለት ነው። የሚከፍል ዕለት ስሩ ታይም እንደምታውቁት ኤክስቼንጅ ሬት ቫሪ ያደርጋል። ኤክስቼንጅ ሬቱ ናው አንድ ስዊስ ፍራንክ 63 ብር ገብቷል። ስዊስ ፍራንክ ምን አደረገ ማለት ነው? ኢንክሪዝ አደረገ ማለት ነው። ዋን ፒሶ ደግሞ 2 ብር ገብቷል። ፒሶ ምን አደረገ? ዲክሪዝ አደረገ። አካውንት ሪሲቨብላችን ኦን ዘ ትራንዛክሽን ዴት 100,000 ስዊስ ፍራንክ ስላለን 100,000 ስዊስ ፍራንክ ሲባዛ በ62 ስናደርገው 620,000 ይመጣል። ሴትልመንት ዴት ላይ ደግሞ አንድ ፍራንክ 63 ብር ስለሆነ 100,000 ስዊስ ፍራንክ በ63 ብር ስናባዛው 630,000 ይመጣል። ሉክ ዲቱ ፍራንክ ኢንክሪዝ በማድረጉ ምክንያት ስሊክ የተባለው ካምፓኒ 620,000 ይቀበል የነበረው አሁን ስንት ተቀበለ? 630,000 ተቀበለ። በ10,000 ምን አደረገ? ጌን አገኘ ማለት ነው። ዲቷት ፍራንክ ኢንክሪዝ በማድረጉ ምክንያት። ሌላው አካውንት ፔብል ነው። አካውንት ፔብላችን ኦን ዘ ትራንዛክሽን ዴት አንድ ፒሶ 3 ብር ነበር። የነበረብን ፒሶ 50,000 ነው። ትራንዛክሽን ዴት ላይ 150,000 ብር ኢንከር እናደርግ ነበር። ነገር ግን ሴትልመንት ዴት ላይ የፒሶ ዲክሪዝ በማድረጉ ምክንያት 2 ብር በመሆኑ ምክንያት ስንት ሆነልን? 100,000 ሆነ። አሁን አያችሁት ዕዳ ስለሆነ ምን ያክል ጌን አገኘን? 10,000። ኢን ቦዝ ኬዝ ጌን ልናገኝ የምንችለው አንደኛ ፍራንክ ሲጨምር ፒሶ ደግሞ ሲቀንስ ነው። ሚኒንግ አካውንት ሪሲቨብል ከሆነ እኛ ስለሆነ የምንቀበለው ይሄ ፎሪን ከረንሲ ኢን ተርምስ ኦፍ አወር ብር አፕሪሺየት ሲያደርግ ኢንክሪዝ ሲያደርግ ተጠቃሚ ነው የምንሆነው። ዕዳ ከሆነ የምንከፍለው ግን ፎሪን ከረንሲ ዋጋ ሲቀንስ ነው ተጠቃሚ የምንሆነው። ስለዚህ ሪሲቨብል ላይ የምናገኘው ጌን 10,000 ይሆናል። ፔብሉ ላይ የምናገኘው ጌን ደግሞ 50,000 ይሆናል። 100,000 ሲቀነስ 150,000 ዕዳ ስለሆነ እንደ ጌን ነው የምንቆጥረው። ስለዚህ በሁለቱም ኬዝ ጌንን ልናገኝ የምንችለው መቼ ነው? የስዊስ ፍራንክ ሲጨምር፣ የሜክሲኮ ፒሶ ደግሞ ሲቀንስ ይሆናል። መልሳችን ዲ ይሆናል ማለት ነው። ኦኬ another question, the excess of the acquirer's interest in the net fair value of acquiree identifiable asset liability and contingent liabilities over cost formally known as negative goodwill። ያው ከዚህ በፊት negative goodwill ብለን ሪፈር የምናደርገው ናው ባርጌኒንግ ፐርቻይዝ ጌን የምንለው ሃፕን ሲያደርግ እንዴት ነው ትሪት የሚደረገው ነው የሚለን። አኮርዲንግ ቱ IFRS 3 ባርጌኒንግ ፐርቻይዝ ጌን ሪኮግናይዝ ይደረጋል ኢሚዲየትሊ ኢን ፕሮፊት ኦር ሎስ ስቴትመንት አዝ ኢንካም ማለት ነው። ኢንካም ውስጥ ሪፖርት እናደርገዋለን። መልሳችን ሲ ይሆናል ማለት ነው። ኦኬ another question, on January 1 2022 Star Ethiopian coffee exporter shipped $120,000 worth of inventory to its main US distributor with full payment of these goods due by February 28, 2022. Star has a January 31 year end. A list of significant dates and exchange rate is shown below. Transaction date January 1, 2022. Year end date January 31, 2022. Settlement date February 28, 2022 ተቀምጦልናል። What is the amount of Star's foreign exchange gain or loss at year end ነው የሚለን። ከዚህ በፊት የሰራነው አይነት ጥያቄ ነው። የተሰጠንን ጥያቄ በዚህ መንገድ ላይ እናውጣው እስኪ። Look, day 1 ጃንዋሪ 1 ነው። ይሄ ጃንዋሪ 1 ትራንዛክሽን ዴት ነው። ዴይ 2 ደግሞ የምንለው year end date ነው። የስታር የተባለው ኢትዮጵያን ኮፊ ኤክስፖርተር አካውንቲንግ ፔሪዮዱ ኢንድ የሚያደርገው ጃንዋሪ 31 2022 ነው። ሶስተኛው ቀን ደግሞ ፌብሩዋሪ 28 ነው። ይሄ ሴትልመንት ዴት ነው። የሸጠውን ሽያጭ ሪሲቨብል የሚሰበስብበት ዕለት ማለት ነው። በሶስቱም ቀን ያሉትን ኤክስቼንጅ ሬቶች ተሰጥቶናል። ለምሳሌ ጃንዋሪ 1
1 ዩኤስኤ ዶላር 59 ብር ከ33 ብር ነው ይለናል። ጃንዋሪ 31 ደግሞ 1 ዩኤስኤ ዶላር 59 ከ38 ብር ነው ይለናል። ፌብሩዋሪ 28 ደግሞ 1 ዩኤስኤ ዶላር 59 ከ540 ብር ነው ይለናል። ኦን ትራንዛክሽን ዴት የሸጥነው ጠቅላላ የ120 ሺህ ያክል ኮፊ ስለሆነ 120 ሺህ ወደ ብር ስንቀይረው ማለት ነው 120 ሺህ ሲባዛ በ59 ከ33 ሳንቲም ስናደርገው 7,119,840 ይመጣል። ጃንዋሪ 31ን በተመሳሳይ ስናባዛው ይሄ ባላንስ ይኖረናል። ፌብሩዋሪ 28 ይሄ ባላንስ ይመጣል። ጥያቄው የሚለን ይር ኢንድ ላይ ኦን ዚስ ዴት ማለት ነው ጃንዋሪ 30 2022 ይር ኢንድ ነው። ሶ ይር ኢንድ ላይ ጌን ነው ወይስ ሎስ ነው የሚያገኘው የሚለውን እንመልከት። ፍሮም ጃንዋሪ 1 ቱ ጃንዋሪ 31 ዩኤስኤ ዶላር አፕሪሼት አድርጓል ወይስ ዲፕሪሼት አድርጓል ነው መጀመሪያ ማለት ያለብን። እንደምታዩት 1 ዩኤስኤ ዶላር 59 ብር ከ33 ሳንቲም ነበር። አሁን ግን 59 ብር ከ38 ሆነ። ሶ ዩኤስኤ ዶላር ኢን ብር ቫልዩ አፕሪሼት አድርጓል ማለት ነው። አፕሪሼት ስላደረገ ስታር የተባለው ኢትዮጵያን ኮፊ ኤክስፖርተር ጌን ነው የሚያገኘው ርዕሰ ስላለው ማለት ነው። እንዴት እናስላው ይሄን ጌን? ሉክ ኦልተርኔቲቭ 1 ምን እናደርጋለን? ጃንዋሪ 1 ላይ ወደ ብር የቀየርነውን ርዕሰ ጃንዋሪ 31 ላይ ካለው የርዕሰ ባላንስ ጋር መቀነስ ነው። 6240 ጌን ይመጣል ነው። ኦልተርኔቲቭ 2 ምን ማድረግ ነው? ጃንዋሪ 1 ላይ ያለውን የዶላር ዋጋ 59 ብር ከ33 ሳንቲም ሚለውን ከ59 ከ38 ሳንቲም ጋር ዲፈረንሱን እንፈጥራለን መጀመሪያ። ያ ማለት 59 ብር ከ38 ሳንቲም ሲቀነስ 59 ብር ከ33 ሳንቲም ሲባዛ በ120 ሺህ ዶላር ነው። 6240 ይመጣል። በሁለቱም ካልኩሌሽን መልሳችን ሲ ይሆናል። 6240 ጌን ያገኛል ማለት ነው። እዚህ ጋር ባይ ዘ ዌይ የፌብሩዋሪ 28 የሚኖረው ሎስ ነው ጌን ነው ከተባላችሁ ደግሞ መነሻችሁ መቼ ነው? ይር ኢንዱ ላይ ነው የምትነሱት። የምታወዳድሩት እዚህ ጋር ያለው የዶላር ዋጋ ከዚህኛው ጋር ነው የምታነሳስሩት። ሴም እዚህም ጋር ከ59 ከ38 ብር ወደ 59 54 ብር ነው የጨመረው። አፕሪሲዬሽን አለው። ናው ፌብሩዋሪ 28 ላይ ያለውን ጌን ደግሞ አስሉስ ትባሉ። ይሄን 7,144,800 ሲቀነስ 7,126,080 ትቀንሱና ትሰራላችሁ ማለት ነው። ውድ የፊደል ቲቺንግ ሚዲያ ቻናል ቤተሰቦች ለዛሬ ያዘጋጀውላችሁ ጥያቄ ይሄንን ይመስል ነበር። ላይክ፣ ኮሜንት፣ ሼር በማድረግ ቪዲዮ ሌሎች እንዲደርስ እንድታደርጉ አበረታታለሁ። ቸር ሰንብቱ።